ሰላም ልጆች እንደምናችሁ ዛሬ የምናሳያችሁ ስለ ኒውክሌር ፊዥን እና ስለ አስትሮፊዚክስ ጋር ተያይዞ የሚመጡ ሌሎች ነገሮችን እናሳያችኋለን። በጥሞና እንድትከታተሉን በአክብሮት እንጠይቃለን። መጀመሪያ በምን እንጀምራለን? ኒውክሌር ፊዥን ብለን እንጀምራለን። መጀመሪያ ኒውክሌር የሚለውን ቃል እንረዳ። ኒውክሌር ማለት ዘ ፓወር ኦፍ ኒውክሊያይ ነው። ባጭሩ ኒውክሌር ማለት ዘ ፓወር ኦፍ ኒውክሊያይ ነው። በኒውክሊያይ ውስጥ የሚገኝ ኃይል ነው። ፊውዥን ዘ ባይንዲንግ ኦፍ ቱ ኤንቲቲስ ኢንቱ ዋን ኤንቲቲ ነው። ሁለት ነገሮች ወደ አንድ ሲመጡ ወይም ወደ አንድ ነገር መርጅ ሲያደርጉ ምን ይባላል? ፊውዥን ይባላል። በአጠቃላይ ኒውክሊየር ፊውዥን ደግሞ ማለት ትርጉሙ የአጠቃላይ ትርጉሙ ዘ ባይንዲንግ ኦፍ ቱ አተምስ ቱ ፎርም ዋን አተም። ለምሳሌ ሃይድሮጅን አተም ከአንድ ሌላ አተም ጋር መርጅ ሲያደርግ ወይም ደግሞ ሲገናኝ ኒውክሌር ፊውዥን ይባላል። ስለዚህ የኒውክሌር ፊውዥንን ኮንሴፕት ከተረዳን ቀጥሎ ወደሚመጣው ነጥብ እንሂድ ማለት ነው። ቀጥሎ የሚመጣው ነጥብ ደግሞ በኒውክሌር ፊውዥን ጊዜ የሚከሰቱ ክስተቶች። መጀመሪያ እሱን ከመረዳታችን በፊት ለዚህ ለኒውክሌር ፊውዥን በጣም የሚጠቅሙ የተለያዩ ነገሮችን እንረዳ። ለምሳሌ አሁን ሃይድሮጅን ኒውክሌር ፊውዥን ቀላል ለማድረግ የሚጠቅመው ዋና ኤሌመንት ነው። ምክንያቱም የሃይድሮጅን አይሶቶፖች ዋን ፕሮቶን ብቻ ነው ያላቸው። ፕሮቶኖች አንድ ፊውዥንን ለማካሄድ የፕሮቶኑ ቁጥር መቀነስ አለበት። ምክንያቱም የፕሮቶን ቻርጅ የነዛን ሁለት አተሞች ሪፔል እንዲያደርግ ያደርጋል። እዚህ ጋር ለምሳሌ አሁን አንድ ሃይድሮጅን አተም ቢኖር፣ እዚህ ጋር አንድ ሃይድሮጅን አተም ቢኖር እነዚህን ፕሮቶኖች ናቸው ብንል እነዚህ ፕሮቶኖች ተመሳሳይ ቻርጅ ይኖራቸዋል። እነዚህ ተመሳሳይ ቻርጅ ምን ያደርገዋል? ሁለቱ እንዳይገናኙ ወደ አንድ እንዳይሆኑ ያደርጋቸዋል ማለት ነው። ስለዚህ የተለያዩ ነገሮች አሉ እነዚህን አንድ እንዲያደርጓቸው የሚረዱ ነገሮች። አንደኛው ምድር ላይ ከሆነ ሂት ነው። እዚህ ጋር ስመጣ አስረዳዋለሁ። አንደኛው ደግሞ አውተር ስፔስ ላይ ከሆነ ፕሬሸር ማብረው ያስፈልጋል። ፕሬሸር ማለት ነው። ስለዚህ ለኒውክሊየር ፊውዥን የሚጠቅሙ የሃይድሮጅን አይሶቶፖች እነማን ናቸው? ይህንን እንረዳ። ዲውቴሪየም፣ ትሪቲየም እና ፕሮቲየም። እነዚህ እንዳለ የሃይድሮጅን አይሶቶፖች ናቸው። አይሶቶፕ ማለት የአንድ ኤሌመንት ተመሳሳይ ፕሮፐርቲ እና ሌሎች ነገሮች ይዞ ግን አንድ ነገር ይለያል። ነምበር ኦፍ ኒውትሮን ይለያል። ለምሳሌ አሁን የሃይድሮጅን አይሶቶፖች ዲውቴሪየም፣ ትሪቲየም እና ፕሮቲየም ነው። ግን ይሄ ከሃይድሮጅን የበለጠ ሌላ መጠን ያለው ኒውትሮን ነው ያለው። ትክክለኛ ሃይድሮጅኑ ለምሳሌ አንድ ፕሮቶን አለው፣ ሁለት ኒውትሮን አለው እንበል። ከዛ ደግሞ ዲውቴር የሚባለው የሃይድሮጅን አይሶቶፕ ሊኖረው የሚችለው አንድ ኒውትሮን ሊሆን ይችላል። ሁለቱ ፕሮቶን ሆኖች ማለት ነው። ፕሮቶን ሆኖ ሊሆን ይችላል ነው ያልኩት። ሊለያይ ይችላል፣ እንደተሰጠው ኤሌመንት ይለያያል። ግን ኮንሴፕቱን የአይሶቶፕ ኮንሴፕትን ለማስረዳት ነው ምሳሌ የተጠቀምኩት። ከዛ እነዚህ እንዴት ሊጠቅሙ ይችላሉ፣ ኒውክሊየር ፊውዥንን ለማካሄድ እንዴት ሊጠቅሙ ይችላሉ የሚለው ጥያቄ ይነሳል። ቅድም እንደነገርኳችሁ ለምሳሌ አሁን ይሄ ፕሮቶን ነው፣ ይሄም ፕሮቶን ነው። ይሄ ሪፔል ያደርጋል ብያለሁ አይደል?
ለምሳሌ አሁን ለምንድን ነው ከሃይድሮጅን ውጪ ጎልድ የማይሆነው? ለምንድን ነው የተለያዩ ኤሌመንቶች ለምንድን ነው ሲሊካ የማይሆነው? ማንኛውም ኤሌመንት ለምንድን ነው የማይሆነው? ለኒውክሊየር ፊውዥን ብላችኋል ሊሆን ይችላል የምትሉት የሚነሳው ጥያቄ ማለት ነው። ለዚህ ጥያቄ መልሱ በጣም ብዙ ፕሮቶኖች አሉት። ለምሳሌ አሁን ጎልድ 79 ፕሮቶኖች ነው ያሉት። 79 ፕሮቶኖች አሉት። ይሄ ማለት እነዚህን ፕሮቶኖች መጋፈጥ የሚችል ከፍተኛ ሂት እና ፕሬሸር ያስፈልጋል። ለምሳሌ አሁን አንድ ትሩ ፋክት ልንገራችሁ። ትሩ ፋክት ስነግራችሁ ሁለት እንደዚህ ዲዩቴሪየም እንኳን ያለው እንደዚህ ነው። አንድ ፕሮቶን ያለው እነዚህን ፕሮቶኖች እንኳን አሸንፎ አንድ ለማድረግ የሚያስፈልገው የሙቀት መጠን ምድር ላይ ዲግሪ ሴልሺየስ ነው። 100 ሚሊዮን ዲግሪ ሴልሺየስ ያስፈልጋል። ይሄንን ለማነጻጸር እንኳን የፀሐይ እምብርት 15 ሚሊዮን ዲግሪ ሴልሺየስ ነው ማለት ነው። ስለዚህ ይሄንን ያህል ነው ልዩነቱ እንጂ ማንኛውም አይነት ነገር ፊውዝ ቢያደርግ ኢነርጂ መልቀቅ ይችላል። ግን የአቅም ጉዳይ ነው። ይሄንን ሂት ፕሮዲዩስ ለማድረግ የሚያስፈልገው የአቅም ጉዳይ ነው። ስለተከታተላችሁኝ ያመሰግናለሁ። ወንድሜ ጆኤል ደግሞ ይሄንን አሁን ያስረዳዋችሁ ነገር በተግባር ያሳያችኋል። ሰላም ልጆች፣ ስሜ ጆኤል አባይነህ ይባላል። ክፍሌ 7ኛ A ነው። ወንድሜ በአምላክ መሰረት በቲዮሪ ያሳያችሁን ወይም በንድፍ እኔ በአካል አሳያችኋለሁ። መጀመሪያ ለጥንቃቄ መነጽር እናደርጋለን። ሁለተኛ ይሄ ኢታሎን ነው። ከዛ ሪናይዝ እናደርገዋለን። ከዛ ኢታሉን እናወጣዋለን። አሁን እዚህ የቀረው ሃይድሮጂን ጋዝ ነው። ከዛ ኢታኖኑን እንጨት ውስጥ እንጨት እናስነካዋለን። ቅድም በንድፈ ሀሳብ ያያችሁትን አሁን በተግባር ተመለከታችሁት አይደል ልጆች? አሁን ደግሞ በተግባር አያችሁትን እናብራራላችኋለሁ። አሁን እዚህ ውስጥ ያያችሁት በሌላ መንገድ የኒውክሊየር ፊውዥን ተግባር ነው። እዚህ ውስጥ ምን አደረገ ወንድሜ ጆኤል አባይነህ? ሪናይዝ አድርጎ በገለበጠበት ጊዜ ሌሎች ትርፈ ምርቶች ወጡና ከኢታኖል ውስጥ ሌሎች ትርፈ ምርቶች ወጡና ምን ቀረ? ሃይድሮጅን ጋዝ ብቻ ቀረ። እዛ ጋር ቅድም እንዳሳየሁት ከዛስ ምን ሆነ? አሁን ሂት ነበር ያስፈለገው፣ ከፍተኛ ሂት ነበር ያስፈለገው። ይሄንን ለኩሰን ውስጥ በጨመርንበት ጊዜ ምን አደረገ? ወደ ላይ ወጣ። ለምን ባይንድ አደረጉ? እዛ ውስጥ ያሉት አይተሞች ባይንድ አደረጉና ያው ትንሽዬም ኃይል ብትሆን ለቀቀ። ትንሽዬም ኃይል ብትሆን ለቋል። ይሄ አንዱ ምሳሌ ነው። በየቤታችሁ ሆናችሁ ይሄን መሞከር ትችላላችሁ፣ ግን ያለ ቤተሰብ አጋሽነት መሞከር አትችሉም። ምክንያቱም እኛንም እንዳያችሁ ወንድሜ ጆኤል መነጽር አድርጎ የተለያየ መከላከያ ነገሮችን አድርጎ ነበር የሞከረው። ስለዚህ እናንተም ይሄን ስለማወቅ ከፈለጋችሁ ከቤተሰቦቻችሁ ጋር ሆናችሁ ይሄን መሞከር ትችላላችሁ። አመሰግናለሁ። እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን ላቀረበልን ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
እንግዲህ ልጆች ወንድሞቻችን እንዳቀረቡልን የፈጠራ ስራውን እናንተም ደግሞ በጥንቃቄ መስራት ይኖርባችኋል ማለት ነው። ምክንያቱም እዛ ውስጥ ያሉት አሲድ ይጎዳል። ስለዚህም እንዳንጎዳ በጥንቃቄ መስራት አለብን። በድጋሚ ለወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ልጆች፣ ከዚህ በመቀጠል ደግሞ ህፃናቱን አትከልክሏቸው እያሉ እህቶቻችን ይዘምሩልናል። አብረን እያሸበሸብና እያጨበጨብን ዘምር። ህፃናቱን አትከልክሏቸው፣ ህፃናቱን አትከልክሏቸው፣ ወደ እኔ ወደ አባታቸው አትከልክሏቸው። ህፃናቱን አትከልክሏቸው፣ ህፃናቱን አትከልክሏቸው፣ ወደ እኔ ወደ አባታቸው አትከልክሏቸው። ክርስቶስ ነኝ የጠራኋቸው፣ ክርስቶስ ነኝ የጠራኋቸው፣ ወደ እኔ ወደ አባታቸው አትከልክሏቸው። እሺ ልጆች፣ ከዝማሬው ተመልሰናል። ዝማሬውን ላቀረቡልን ለህፃናቱ እንዲሁም ደግሞ ለእናንተም ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። አሜን። በዓለም ላይ የብዙ ታዋቂ ሰዎች ልደት ከሞትም በኋላ ጭምር በታላቅ ድምቀት ይከበራል። ታዋቂ ያልሆኑ ሰዎች ልደትም እንደዚሁ ይታሰባል። ለሰው ልጆች መዳን ምክንያት የሆነች የአምላክነት የተወለደችበት ቀንስ እንዴት በአማረና በደመቀ ሁኔታ አይከበር? ልጆች፣ በመጽሐፍ ቅዱስ ስለ መጥምቁ ዮሐንስ ልደት በመልአኩ በቅዱስ ገብርኤል አንደበት በመወለዱ ብዙዎች ደስ ይላቸዋል በማለት ተነግሯል። ምክንያቱም ቅዱስ ዮሐንስ የጌታ መንገድ ጠራጊ፣ የአዋጅ ነጋሪ በመሆኑ ነው። የቅዱስ ዮሐንስ መወለድ ለብዙዎች ደስታ ምክንያት ከሆነ የእመቤታችን የቅድስት ድንግል ማርያም ልደት ምንኛ የሚያስደስት ይሆን? ስለሆነም ከጌታችን የልደት ቀን ቀጥሎ የምንደሰትበት ትልቁ ቀን የእርሷ የልደት ቀን ነው። እመቤታችን ለፀሐዩ መምጣት የተዘረጋች ሰማይ በቅድመ አያቶቿ በእነ ቴክታና ጵጥርቃ ህልም እንደታየችው በሌሊት የምታበራ ጨረቃ የብሉይ ኪዳን ማብቂያ የአዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጅ ሁሉ ደስታ ነው። ነቢያት በብዙ ህብረ አምሳል የተናገሩላት መሰረቶቿ የተቀደሱ ተራሮች ናቸው። ከእሴይ ስር በትር ትወጣለች፣ አበባዋም ከግንዱ ይወጣል። ሙሽራዬ ሆይ ከሊባኖስ ነይ ብለው የተናገሩለት ቅድስት ድንግል ማርያም ልደቷ የትንቢታቸው ፍጻሜ ነውና ታላቅ ደስታቸው ነው። ልጆች፣ ይህንን ያልናችሁ ያለ ምክንያት አይደለም። ቅድም እንደነገርናችሁ ግንቦት አንድ ቀን የእመቤታችን የቅድስት ድንግል ማርያም የልደቷ በዓል ይከበራል። ይህንን ማስመልክቱ ደግሞ የኔታ ጥዑም ስለ እመቤታችን ልደት ታሪክ ይነግሩናል። እንከታተላቸው።